ትንሽ ኩራት ያለበት ሰው ጀነት አይገባም ተብሏል በአሁን ሰዓት ደግሞ በአገራችን ላይ በዘር ሁሉም አንዱ ባንዱ ዘር እየቆራ አንዱን አንዱን ዘር እየሰደበ ነው ይሄስ ነገር በሙስሊሞች ላይ እንዴት ይታያል ይሄ ነው دعوها فإنها منتنا زرنينة يمبانغر يقربن ونات إيمان كالن إيمان غرا يهدم زرنينة يهلنا كجبال منم يفلغون يال بنتمدي يچن نغر متاغل مچال አለብን ማአኑ زرنينة يمبان نغر منم يجلوش فلسفنا نو كلكم لآدم وآدم من تراب عليكم طيب لا من يلالو يا الله رسول عليه الصلاة والسلام انا انت انتن اني انتن اني انتن የመጀመሪያው አባታችን ማነው ነው? የመጀመሪያው አባታችን አዳም ነው? አዳም አዳም ከየት መጣ? ካፈር። ስለዚህ ያፈር ልጆች ነን። እኩል ነን። ነገ ደግሞ መልሰን ወደ አፈራችን እንገባለን። ተዛ ተመልሰን እንወጣና ጌታችን ፊት ቀርበን የሥራ ውጤታችንን እናገኛለን። ሁሉኩም ለአዳም ወአዳም ምን ትራብ? እኔ ፉላኒ የሚባለው ነገር ምንም ዋጋ የለውም። እና አንዱ ሰው አንድ ባለ ስልጣን ኩራተኛ ገባና ሲያልፍ ድሆች የሚያቁስ ሰዎች ግር ብለው ተነሱለት አንዱ አቢር ነበር ጌታውን የሚያቀ ነው ያላየ መስሎ ዝም ብሎ ዝክሩን ይያረገ ቁጭ አለ ማነው ስም አይነሳ ያው ልሶ ሲነሳ ስም አይነሳው አለ ጥጋበኛው መጣና አገሌ ነው አገሌ አቢዱናቸው መሽኩልናቸውና ያው ሳሱ ዝክሩ ከጀመሩ አይሰሙም አከባቢ ያለው ስላልሰሙ ነው አሉ ሁነት አልሰማህም እንዴ እኔ መምጣቴን አጣቀም እንዳለ ጠጋ ብሎ ማራ አውቃለሁኛ ነው አጣቀኝም ማለት ነው እኔን ታዳለ አቃለሁ እንጂ ለምን አላቀህም አለ እንዴታ ነው መጣቀኛለ ተናንትና ንፍጥ ነበርካለ በሽንት መውጫ ምትወጣ ዛሬ ደግሞ የተወጠርክ ሽልቻ ነህ አለ ቀዘነን በቀረጭ ተተሽክማም ምትሄድ ነገ ደግሞ በጉድጓድ ውስጥ ምትወረወር ጥንብ ነህ ይሄ አይደለም እንዴ ለምን አላቀህም አለ ምን ይባል? የሰው ልጅ ነው ማን? እኔ ገለ ዘረኝ እኔ ገለ ዘረኝ የሚባል ነገር ይቅርብን። እኛ ከትንሿ ጀምረን እኔ አማራ ነኝ፣ ኦሮሞ ነኝ፣ ስልጤ ነኝ፣ ጉራጌ ነኝ፣ ትግሬ ነኝ የትም አይደርስም። ዘሮ አፈ እንሀ ሙንቲና ይሄ ጥንብ ነው አሉ። ጥንብ ዋጋ ይሰጠዋል? ነብዩ አለይሂ ሰላሁ ዐለይሂ ተመስጂድ ወጥተው ሲሄዱ መንገድ ዳር የሆነች በግ ጨቅላ ሙታ አገኙ። በክት ናት እና ወጥሮ ላይ ለተፈነዳ ቀርባለች በጣም እንትን ብላ ቾሮዋን ይዘው እንደዛ አነሱ ነብዩ ቾሮዋን ይዘው ይቺን ማን ነው የሚገዛው አሉ ጫረታ ሳፈሩ ሳውጭ ቢይዘው ደሙ ባክቱ በእጃቸው አንስተው የሚገዛይ ማን ነው አይወልዳት አታደል እንደዛ ወጥራ ያለች በነፃ የሚወልዳት የለም ሳቸው ጫረታ አደረጉ እሺ ለጥር ይዘለም አሉ ዝም አንድ ብር እሺ ቀንስላችሁ አንድ ዝም ኋላ እኮ እንኳን ሙቶ እንደዚህ በክቶ ቀርቶ በህይወቱም ይያለ የሚወስደው የለም አሉ በጓ የተወሰነ ዘር አለች ማትፈልግ ዘር ጆሮዋ ቁርፍ እንዲያለች እንደዚህ የተቆጣጠረ እንደ ሰው ጆሮ ያላት ደህናው በግ ጆሮው ለቅ ያለ ነው የሚሆነው ይቺ ጆሮ ቁርፍ አደዋ አትፈልግ ሞትሮ ይቺ ቋ አሰክናት ያ ረሰለላህ አሉ ጆሮ ቆርፋ አዳ ስለሆነች አይብናት የዚህ አይነት ግዞ የሚያርሰው ዳ መሆኑ ነው የምታሳየውና ወጥሮ ማትፈልግም እንኳን በክታ አሏቸው ወላ ምን አሉ الدنيا اخص واحقر عند الله من هذه عندكم አሉ ያው አሁን እቺ በክት የወደቀችው ነው ብላ ናቃቸዋት አይደለም ዱንያ ደግሞ በሙሉ ኢማራው ሰያራው ሁሉም ስልጣኑ ቤተ መንግስቱም በአጠቃላይ አላህ ዘንዳ ከዚህ ወደቀ ነው አሉ የውናንተ ምትሟሟቱላት ምትወርቁላት ያ አይደለም እኔ ትልቅ ነኝ የሚለው ለምንድን ነው የተወሰነ ገንዘብ ስላለው ነው የተወሰነ ስልጣን ስላለው ነው ወይም ቁመቱ ዘለል ስላለ ነው አላህ ነው ያን የሰጠው ጌታ የሰጠኝ ብልጫ አልহামዱሊላህ ማለት ተቶ እንደገና ኩፍራን ያረጋል ጌታ በሰጠው ነገር በሌሎች በደካሞች ላይ ጉራ የነፋ ወንጀል ይሸምትበታል ማለት ነው የገለዘረ ገለዘርም ባለም ሁላችንም ያንዲ ሰው ልጅ ነን የአዳም ልጆች ነን ወደርንም ጠላንም አዳም ከአፈር ነው ስንሞትም ወደ አፈራችን ነገ መልሰን ነው መንገባው ስለዚህ ፈእናሃ ሙንቲና ጥንብ ነው ዘረኝነት ስለ ዘረኝነት ባፋችን ሊነካው አይገባም እጃችንም ሊነካው አይገባም እኛ ኢነመል ሙእሚኑና ኢኽዋ አላህ ረብል ዓለሚን
ግልጽ አርጎ ያስቀመጠው ነገር ሙእሚኖች ከሆናችሁ في مشارق الارض ومغاربها በቋንቋ ብትለያዩ በከለር በዘር በጎሳ በምድረ መልካ ብትለያዩ አንድ ወንድምናችሁ ሙእሚኖች እስከሆናችሁ ይላል አላህ የሰጠን ክብርና ማዕረግ ወዲያ ጥለን እንደገና ጥምብ የጃሂልያ ጥምብ የገሌዘር ማለት አለብን እንዴ ይሄን ለካፊሮችን ተውላችሁ በተቃራኒው ግን የሚገርመው ባሁን ጊዜ ካፊሮቹ በዚህ ነገር አይነታረኩም በጥቅማቸው ተስማምተው ሁላችንም ተደጋግፈን ሌላውን ደካማውን ዓለም እየደቆስን መኖር አለብን ብለው ተከባብረው ነው የሚኖሩት እኛ ግን ሙስሊሞች ነን ብለን እንደገና እናቆራለን አንድ ሰፈር ውስጥ ያለን ሰዎች እንደገና እኔ ገሌ ይበልጣል ገሌ ይበልጣል በምን ነው የምትበልጠው ምንም የምትበልጠው ነገር የለም ኢላ ቢተቅዋ አላህን በመፍራት ብቻ ነው አላህን ካወቅን የፈጠረን ጌታ እሱን ከተገዛን በዛ መጠን አንተ ከሌላው ከሰነፉ ትበልጣለህ ተቅዋም ደግሞ እኔ ሰግዳለሁና እኔ ይበልጣለሁ ልትል አይደለም ተቅዋን አላህ ነው የሚያውቀው ልትሰግድ ትችላለህ ጾም ትችላለህ ኔም ምን አለብኝ አቢር ነኝ ብለህ ተቆራህ ደግሞ ሌላ ችግር ነው ማለት ነው ተቅዋውንም አላህ ነው የሚያቀለ እንጂ ሰው በአዋጅ እኔ ነኝ ትልቁ ልትልበት አይደለም ማለት ስለዚህ በእኛ ገር ብቻ ሳይሆን የዓለም ላይ ያለ ችግር ነው ሰዎች እንግዲህ ማንነታቸውን ቢያውቁ ስበርሳቸው ቢደጋገፉ በሐቅ ላይ ቢረባረቡ ኑሮ የተደረሱ ነበር ጥፋታችን ይሄ ነው ስበርሳችን መዘራጠት መበጣበጥ መናናቅ መናቆር በመጨረሻ ሁላችንም ተበታተነን ዋጋ ቢሱነን ቦነን መጥፋት ማለት ነው። ስለዚህ ይሄ አይነት ነገር ሊቀርብን ይገባል ይሄን ልንረዳው ይገባናል ነው። الله أعلم وصلى الله عليه وسلم